Bible says that there is a time for peace and a time for war. This is the end time. ይሄ የመጨረሻው ዘመን. Israel has responded with fury. Fighter jets taking aim at targets in the Palestinian territory. More than 10,000 people have been killed since this conflict began. በወንጌል እውነትና በእግዚአብሔር ብርሃን ብዙዎችን እየወረሳችሁ ለሙሽራው የምትዘጋጁበት እየገዛችሁ የምትቀመጡበት ሰዓት ነው። ምክንያቱም ሰዓቱ የመጨረሻ ሰዓት ነው። ከንትንና ከንትን ብለን የምንመርጥበት ጊዜ እንኳን የለንም። We don't have enough time. የለም ጊዜ የለም። አሁን ዳር ላይ ነው ያለነው ማለት ነው። ሰዓቱ ደርሷል። ምክንያቱም የምድር መጨረሻ የሚባለው የአንድ ሺህ ዓመት አገዛዝ ክርስቶስ መጥቶ የሚገዛበት አገዛዝ በፊት የሚሆኑ ነገሮች ምልክት ነው። አሁን የምነግራችሁ ነገር አውሎ ነፋስ ነው። ከዚህ በኋላ የሚመጡ ነገሮች አሉ። ምድር ሽክ ታረጋለች። እንደ ደመና እስራኤልን ሄደው ዶጋመድ ለማድረግ ይነሳል። ጌታ ጋር ያላችሁ ከክርስቶስ ጋር ወገን ሆናችሁ ያላችሁ ሰዎች እንኳን ደስ አላችሁ። በመንፈስ ቅዱስ ታተማችኋል። አሜን። የሚመጣው ጥፋት እናንተን አያገኛችሁ። አሜን። አስቀድመን ከእግዚአብሔር ቃል አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እናወጣለን። ይሄንን ጥቅስ እኔ ራሴ አነባዋለሁ። ጌታ ይባረክ። መጽሐፍ ቅዱስ እንደዚህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያርፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። ሁለተኛ የተወለዳችሁ እጃችሁን አሳዩ። ሁለተኛ ዳግም መወለድ የሚለው ሐሳብ የመጣው ከዚህ ነው። ዳግም ተወልጃለሁ የሚል ሰው እስቲ ሁለተኛ የወለደኝ በሉ እስቲ። ሁለተኛ የወለደኝ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ በሉ። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን አሜን። ከሙታን በመነሳቱ ይልና ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት የማያልፍ ርስት በሉ። የማያልፍ ርስት። የማያልፍ ርስት ማለት ርስት ሁሉ ያልፋል። ኢተርናል በሆነ ዓለም ውስጥ ዘላለም በሆነ ዓለም ውስጥ ዘላለም የሚቀጣ የሚቀመጥ ቁጥር ገደብ በሌለው ዓለም ላይ ኢተርናል በሆነ መጨረሻ በሌለው ርስት ውስጥ ምን ያለን ሁለተኛ የወለደን እዚህ ውስጥ የተወለድነው እድፈት ነቀፌታ የፊት መጨማደድ በሌለበት ዓለም ዳግመኛ የወለደን አለ ጴጥሮስ ሐዋርያው ጴጥሮስ። ታድላቸዋል። አሜን። የተወለዳችሁት ለማይጠፋ ርስት ነው። ታድላቸዋል። አሜን። የተዘጋጀች ከተማ አለሽ። ታድላቸዋል። አሜን። በምድር ትገዛለችሁ ከገዥነታችሁ በኋላ የተዘጋጀ ርስት አለ። አሜን። የማይጠፋ ርስት። አሜን በሉ ባካችሁ። አሜን። ርስቱ የሚጀምረው እዚህ ነው። እግዚአብሔር አምላክ ለዘላለም ያዘጋጃት ርስት አለች። በዚህ የተወለዳችሁ ናችሁ እናንተ። አሜን። በዚህ መንግስት ውስጥ የተወለዳችሁ ናችሁ እናንተ። አሜን። በዚህ መንግስት ውስጥ የተወለድነን እኛ። አሜን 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 አሜን። እግዚአብሔር አምላክ ይባረክ። አሜን። ምንም ነገር ሊያናውጠን ሊያነቃንቀን ሊገፋን ሊጥለን በማይችል ሁኔታ ውስጥ አምላክ አባት ያለን በድጋሜ ለማይጠፋ ለዘላለም ርስት የወለደን አምላካችን ጌታችን ኢየሱስ ክርስቶስ የተባረከ ይሁን። አሜን። አንድ ሰው ጮሆ አሜን ይበል። አሜን። ሰው ለማያድን አምላክ በሚሮጥበት በዚህ ዘመን ሰው ምድር ላይ ተጀምሮ ለሚያልቅ ለሚሮጥበት ለዚህ የቁስ ዓለም ለምታልፈው ዓለም
እዚ ምድር ላይ ላለ መጨረሻው መጀመሪያው ለሚታወቅ ይሄ ብቻ አይደለም በክርስቶስ ኢየሱስ ከሆነው ነገር ጋር ሲነጻጸር ጳውሎስ እንዳለው ረብ የሆነው ነገር ሁሉ እንደማይረባ ቆጥሮ በሚልበት በዚህ ዓለም ውስጥ እናንተ ለዘላለም ርስት ዘላለም አሁን ነው የጀመረው ማለት ዘላለም ገና ምን ይደበት አይደለም ኦሬዲ ሱስት ነው ያለ ነው እዚህ ርስት ውስጥ ግን ለዘላለም ነው አሜን አሜን አላለም አንድ ሰው ያለ ነው ለዚህ ነው አሜን በሉ ባካችሁ አሜን ሚደንቀን ነገር የለም ሁሉ የኛ ነው ሁሉ ለኛ ነው ነገር ግን የሚበልጥ ነገር የተዘጋጀልን ሰዎች ነን አሜን ስንቶቻችሁ እንደዳናችሁ በጣም እርግጠኛ ናችሁ በቃ በማ የጌታ ስም የተባረከ ይሁን ኤፌሶን ምዕራፍ 1 ቁጥር 13 ምን ይላል ኤፌሶን ምዕራፍ 4 ቁጥር 31 ወር 32 ምን ይላል ኤፌሶን ምዕራፍ 1 ቁጥር 13 እሺ እናንተም ደግሞ የእውነትን ቃል ይሄውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ አሜን አሜን እስኪ አንድ ሰው ጮሆ ድኛለሁ በሉ ድኛለሁ በመንፈስ ቅዱስም በሉ እስቲ በመንፈስ ቅዱስም ታትሜያለሁ ታትሜያለሁ መዘጋጀት ማለት በኢየሱስ ክርስቶስ መሆን ማለት ነው አሜን አሜን አላላችሁ አሜን ለመውረስ ከጌታ ጋር ለመንገስ ከክርስቶስ ጋር ለመንገስ መዘጋጀት ማለት በኢየሱስ ክርስቶስ መሆን ማለት ነው በክርስቶስ መሆን ማለት ደግሞ በመንፈስ ቅዱስ መታተም ማለት ነው አሜን እስቲ በመንፈስ ቅዱስ ታተም ያለው ማለት ነው በመንፈስ ቅዱስ ግንባሬ ላይ በሉ እስቲ ግንባሬ ላይ የመንፈስ ቅዱስ ማህተም አለ በሉ የመንፈስ ቅዱስ ማህተም አለብኝ ታትሞብኛል በሉ ታትሞብኛል አንብበው እንደገና እስቲ ይወላችሁ ለመዳን እሺ እናንተም ደግሞ የእውነት ቃል ይሄውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይስ የመዳናችሁን ወንጌል ሰምታችሁ ለመዳናችሁ ምን አረጋችሁ ይላል በመንፈስ ቅዱስ ምን አላችሁ ታተማችሁ ኢየሱስ ክርስቶስ የተባረከውን ታተም ያለው ሚል ሰው አሜን ታተም ያለው ሚል ሰው አሜን ሳስወይ በዚህ ቀን እዚህ ያላችሁት በደንብ ልዩነቱን እንዲገባችሁ ፈልጋለሁ ዛሬ እስቲ ታተም ያለው በሉ ታተም ያለው የማን እንደሆንኩ አውቃለሁ በሉ የማን እንደሆንኩ አውቃለሁ በመንፈስ ቅዱስ ማህተም ታተም ያለው በሉ በመንፈስ ቅዱስ ማህተም ታተም ድኛለሁ በሉ ድኛለሁ ርስት አለኝ በሉ ርስት አለኝ ርስቴ የዘላለም ነው በሉ ርስቴ የዘላለም ነው አሜን አሜን ኤፌሶን ምዕራፍ 4 ቁጥር 30 ምን ይላል ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ አቤት ለምን ቀን ለቤዛ ቀን ምን ያላችሁበትን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ እስኪ ታትሞብኛል ሚል ሰው አትሞብኛል እላይሽ ላይ ግንባር አጠገባችሁ ያለው ሰው ታትሞባል በሉት ታትሞብሻል ግንባርሽ ላይ ማህተም አለ አሜን አንቺ የጌታ ነሽ አሜን አንተ የጌታ ነህ አሜን አንተ የጌታ አይደለህ የማይፈልግ አሜን አሜን ይበል ባካችሁ የእግዚአብሔር ልጅ ኢየሱስ ይባረክ I am sealed አሜን በመንፈስ ቅዱስ ታትሞብኛል አሜን ድኛለሁ አሜን ግራ አይገባኝም አሜን አሜን ሰው በዚህ ዘመን ግራ ገብቶታል እኔ ግራችኋለሁ አማኙ ሳይቀር ግራ ገብቶታል ጴንጤው ሳይቀር ግራ ገብቶታል የሚነፍስ ነገር የሱ ይመስለዋል የሚወራው ነገር የሱ ይመስለዋል ጥሪ ሁሉ የሱ ይመስለዋል አላወቀም ታስወይና እንተዚህ ያላችሁት እኔ ግን በሉ እስቲ ባካችሁ ድኛለሁ በሉ ድኛለሁ ለመዳን ቀን በሉ የመዳን ቀን ተሰርቻለሁ ሰርቻለሁ በመንፈስ ቅዱስ በሉ በመንፈስ ቅዱስ ታትሜያለሁ ታትሜያለሁ የመንፈስ ቅዱስ ማህተም የመንፈስ ቅዱስ ማህተም ለመዳኔ ማረጋገጫ የመዳኔ ማረጋገጫ ታትሞብኛል ታትሞብኛል አሜን አሜን አንድ ሰው ጮሆ የጌታ ነኝ በልባ የጌታ ነኝ አሜን አሜን የጌታ ከሆናችሁ ከሚጠፉ ጋር አትጠፉም አሜን በሉ ባካችሁ አሜን ከሚወድቁ ጋር አትወድቁም አሜን ከሚጣሉ ጋር አትጣሉም አሜን ከሚገፉ ጋር አትገፉም አሜን ከሚወድቁ ጋር አትወድቁም አሜን በኃጢአተኝነት ከሚፈረጁ ጋር አትፈረጁም አሜን እናንተ በመንፈስ ቅዱስ ማህተም በግንባራችሁ ላይ ተደርጎ
اغزابر لمدان كان رست لماس ورس يمرت اشو يغزابر وين الناس يات لجوش ناتشو للتا لو شمشبا لو هاليلويا sealed brother I'm sealed yes amen amen በግርግር አላስነካም amen በጭወት አላስነካም amen በሆነ በሆነ ቲፎዞ አላስነካም amen የዳንኩበትን አውቃለሁ amen በመንፈስ ቅዱስ ታትሞብኛል የምሄድበትን አውቃለሁ amen በረካችሁ amen የምኮራበት እውነት አለ ጀላይ amen ያም እውነት በመንፈስ ቅዱስ ታትሚያለሁ አው ማዳባዳባስ ይብራል የእውነት እንዲበራላቸው ለነጣው መከር ምጣልኝ ለነጣው መከር ጸሎት አለኝ ለነጣው መከር ለክሶ ጮህት አለኝ ያስ ጌታ ኢየሱስ ክርስቶስ መከሩ እንደነጣ ተመልክቷል የመከር ንጣት ማለት የደረሰ ላጨዳ የተዘጋጀ እህል ማለት ነው ኢየሱስ ክርስቶስ ብዙ ህዝብ እንደዚህ አየ ኦ መከሩ እንደነጣ ተመልክቶ የመከሩ ጌታ ሰራተኞችን እንዲያስነሳ ጸልዩዋል yes እና አንድ ጊዜ አጀብ ሳይ ከዚህ ውጭ አለ የነጣ መከር ነው እንጂ የሚታየኝ የሆነልኝን በክርስቶስ የሆነውን የዳነውን የታተመውን ግን አቃለሁ አሜን አሜን ጃባጋዲያማስ አንድ ሰው አሜን አላል አሜን ኢየሱስ ይባረክ አሜን አጠገብ ያለውን ሰው እንደዚህ እንኳን ደስ አለ በሉት ታትሞ ባል በሉት በመንፈስ ቅዱስ ማህተም በሉት ማህተም አለ ላይ ላይ በሉት አሜን ግንባር ላይ በሉት ግንባር ማህተም አለ ማህተም አለ ለቤዛ ቀን የጌታ የታተምክበት ለቤዛ ቀን የታተምክበት በሉ ለቤዛ ቀን የታተምክበት ማህተም አለ በሉ ማህተም አለ አይታየም እኔ ላይ አይታየሽም እሱ ላይ አይታየም ወይ እሱ ላይ ተመልከቱ ተመልከቱ ኢየሱስ የተባረከ ይሁን አሜን ለሃዳባጋን ደብራሃዳብያስ ሪባጋባዳማን ታፕሪካባዲያማስ ዳስ ዋይ አይ ሄር አሜን ስለታተምኩ ነው እዚህ ያለሁት አሜን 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 አረ አንድ ሰው አሜን አላለም አሜን ዱ ዩ ኖ አዘ ፕሮፌት እንደ እግዚአብሔር ልንገራ ነብይ እንደ እግዚአብሔር መልእክተኛ ልንገራቸው this is the end time ይሄ የመጨረሻው ዘመን ነው አሜን ይላችሁ በዚህ ዕነት ቃል የተጻፈው መጀመሪያ የሚበራው በፕሮፌቲክ ስፒሪት ውስጥ ለሚያጠኑ ሰዎች ነው አሜን የዘመን መጨረሻ እንደሆነ እነግራችኋለሁ ያ ይሄ የመጨረሻው ዘመን ነው ግርግር ውስጥም አጀብ ውስጥም ጅውጅው የምትሉበት ሰዓት አይደለም ማህተማችሁን ጠብቃችሁ ወንጌል እውነትና በእግዚአብሔር ብርሃን ብዙዎችን እየወረሳችሁ አሜን ለሙሽራው የምትዘጋጁበት እየገዛችሁ የምትቀመጡበት ሰዓት ነው አሜን ምክንያቱም ሰዓቱ የመጨረሻ ሰዓት ነው አሜን ከንተንና ከንተን ብለን ምን መርጥበት ጊዜ እንኳን የለንም we don't have enough time የለም ጊዜ የለም ማነው ማቴዎስ ምዕራፍ 24 ቁጥር 32 ን የሚያነብልኝ ማቴዎስ ምዕራፍ 24 ቁጥር 32 አውጡ ማቴዎስ 24 ቁጥር 32 ምን ይላል ምን ይላል ፈጠን ብሎ ያንበብልኝ ያዘ ሰው ምሳሌውንም ከበለስ ተማሩ ምሳሌውንም ከምን ተማሩ ከበለስ ተማሩ ከበለስ ተማሩ እሺ ጫፏ ሲለሰልስ ጫፏ ሲለሰልስ በለስ ቅጠሏም ሲያቆጠቁጥ ቅጠሏ ሲያቆጠቁጥ ያን ጊዜ በጋ ቀረበ በጋ ቀረበ እንደቀረበ ታውቃላችሁ በጋ እንደቀረበ ታውቃላችሁ yes አሜን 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 ይሄ የሚያመለክተው የመጻአትን ወይም ደግሞ የኢንድ ታይም ስቶሪ ወይም የመጨረሻው ዘመን ምልክት ነው ይሄ በለሲቱ ጫፋ ሲለሰልስ ስታቆጠቆጥ ያን ጊዜ ያውቁ የሚን በለስ የሚለው እዚ ላይ ረጅም ሰዓት መቆየት አልፈልግም የሚናገረው ስለ እስራኤል ማቆጥቆጥ ማለት ምን ማለት ነው rehabilitation time እንደገና የመቆሙ አገር ሆና የመቆሙ ማለት ነው yes ቁጭ ብሎ አንድ ሚስጥር ልንገራችሁ እስራኤል ኢስታብሊሽ የተደረገችው በጉግል ላይ ሄዳችሁ ማየት ትችላላችሁ አገር ሆና የተመሰረተችው 1948 ነው በ1948 ነው 1948 አሁን ቅርብ ጊዜ አሁን ካለው አመት ጋር ብንቆጥር 74 አመት አካባቢ ነው
በ74 አመት ውስጥ ነው አገር የሆነችው። እቺ አገር በኢኮኖሚ በእርሻ በተለያዩ ነገሮች አንደኛ ነች ካለም አንደኛ። ኢትዮጵያ ስንት አመቷ ነው? 3000። እስራኤል ስንት አመቷ ነው? 74። በ74 አመት ግን ምድርን የሚያንቀጠቅጥ የኢኮኖሚ ስታተስ ላይ ነው ያለች። ምንድነው ስትሉ የእግዚአብሔር እጅ። አሜን። ያዳብያ ጋሉ ፍራዲያ ማሳ የእግዚአብሔር ኃይል። አሜን። የእግዚአብሔር አብሮነት። አሜን። ለና አብርሃም ለና ይስሐቅ ለና ያዕቆብ የገባው የአብርሃም የይስሐቅ የያዕቆብ ኪዳን 1948 ቁጭ ብዬ ያሰብኩት 74 አሁን እኔ ካንድም 3-4 ይጃሉ ታቃላችሁ። አፈሯን ብሉት ነው የሚያሰኘው። ከገባችሁ መውጣት አትፈልጉ። የኢኮኖሚ አቅሟ በእርሻ የምታፈራቸው ነገሮች ለዓለም የሚደርስ ነገር እችል መታከር ፍሬ ነው መታከለው አገሯ። ህዝብ ዛታችሁ ስንት ነው ታቃላችሁ? 10 ሚሊዮን። እኛ ስንት ነን? 120 ሚሊዮን። አቤት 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 አቤት። እንደውም 126 አለ። አንጻር አድርጉ። እግዚአብሔር ከኢትዮጵያ ጋር ይሁን። አሜን በሉ። አሜን። ከዚህ በለጠ በረከት የለም። አሜን አትሉም? አሜን። በ1948 የተመሰረተች ሀገር እና እቺ ሀገር ስትመሰረት ማቆጥቆጥ ስትጀምር ማፍራት ስትጀምር የሚቀጥል ነገር እንዳለ አስቡ። አሁን ዳር ላይ ነው ያለ ነው ማለት። ኦኬ ሌላ ልጨምርላችሁ ዛሬ ሕዝቅኤል ምዕራፍ 38ን ከአንድ ጀምሮ እናያለን። ሕዝቅኤል 38ን ከማየታችን በፊት እስከ 21 ድረስ እናነባለን። ነገር ግን እየበታተነን ነው እናነባው። በደንብ ስሙኝ። ይሄ ምንድነው አለን? የመጨረሻው ዘመን። ተናገሩ። የመጨረሻው ዘመን። የመጨረሻው ዘመን። እንኳን ደስ አላችሁ። እናንተ ግን በመንፈስ ቅዱስ ታተማችኋል። እናንተ ከሚጠፉት ወገን አይደላችሁም። ከሚጠፉት ወገን አይደለችም። አሜን። አንቺ ምንም እንኳን የመጨረሻው ዘመን ቢሆን አንተና አንቺ ግን ከሚጠፉት ወገን አይደለም። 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 አሜን። ለዚህ ነው ግርግር ምናምን ብዙ አይመቸንም። አሜን። አሜን። ምዕራፍ 38 ቁጥር 1 ላይ እስራኤል ባሆኑ ሰዓት ምን ላይ ነች? ውጥረት ላይ ነች አይደለችም? አጋጣሚ እንዳይመስላችሁ። እኔ እንደ እግዚአብሔር ቃል ልንገራችሁ፣ አሁን ሰዓቱ ደርሷል። ምክንያቱም የምድር መጨረሻ የሚባለው የአንድ ሺህ ዓመት አገዛዝ ክርስቶስ መጥቶ የሚገዛበት አገዛዝ በፊት የሚሆኑ ነገሮች ምልክት ነው። አሁን ምን ነግራችሁ ነገር ማአዲያቦካ እግዚአብሔርን ማመሰግነው። ትላንት ጌታ መጥቶ ነግሮኛል፣ አንተና ህዝቤን አትሚያለው አለ። አሜን። ታትሞባችኋል። አንድ ሰው ነው ያልጠፋም ይባል። ኦኬ ምራፍ አንድን አንብቡ። ምራፍ 38 ከአንድ ጀምሩ። ረጋ ብለ በቃ ስል ታበቃልኛል። ቁጭ በሉን ስሙ ሁላችሁ። እስራኤል አሁን ማን ነው 200 ሚሳኤል በቅርብ ጊዜ ምን ተብሏል? ምን ተብሏል? በዜና ሰምተ ተተኩሶባታል። ተተኩሶባታል። በርግጥ ይሄ ከመጨረሻው ዘመን ወይም ከዓለም ፍጻሜ ጋር የሚያገናኘው ነገር አለ? እስቲ እንስማው። ኦኬ ትንቢተ ሕዝቅኤል ምዕራፍ 38 ከአንድ ጀምሮ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ወደ ማ? ወደ ሕዝቅኤል። ሕዝቅኤል ነብይ ነው። በብላቴንነቱ ወራት በሕፃንነቱ ወራት ለባቢሎን ምርኮ ወይም ለባቢሎን በባቢሎን ለሚኖሩ ምርኮኞች አብሮ የተሰጠ ነው። በምርኮ ሳለ ያየው ራእይ ነው ይሄ። መቼ? ከክርስቶስ ልደት በፊት። እሺ ምን አየ? የሰው ልጅ ሆይ የሰው ልጅ ሆይ ፊትህን በጎግ ላይና በማጎግ ምድር ላይ በሞሳህና በቶቤል ዋነኛ አለቃ ላይ አቅናበት። አቅናበት ፊትህን። እሺ ትንቢትም ተናገርበት። ትንቢትም ተናገርበት። እንዲህም በል። እንዲህም በል። ጌታ እግዚአብሔር እንዲህ ይላል። ጌታ እግዚአብሔር እንዲህ ይላል። የሞሳህና የቶቤል ዋነኛ አለቃ ጎግ ሆይ እነሆ እኔ ባንተ ላይ ነኝ። ቁሙልኝ እዚህ ጋር። ሎክ በጎግና በማንጎግ ህዝብ ላይ በሜሳህና በቶቤል በሚመራው በሱ አለቃ ላይ
تنبيت تناغر عليني لال ما هزكيل غوغ مانو مان غوغ مانو غوغ روش يبالال ويم بهبرو عالك مالتنو غوغ مالت مري مالتنو مان غوغ مالت غوغ اللي هيدا چو ما يتشلال لاتشو مدرنو اچي مدر مان غوغ يتبالتشو بسرائيل سمينتو يو يالتش اغرنات مان غوغ يهونو سموا راشام راشام بدن بسموي يغوغ عالك آنا بطوبيل النا بمان بموسى موسى هنا توبيل ميبالو اغروش بمان غوغ سريا لو اغروش ناتشو راشام متمراتشو اغروش ناتشو كارتو اندميلي نانتا بيتاتشو تايالاتشو اني ملوكتو نغراتشو عالو لما لتي فلوكتو غوغ مانو عالك آولو من عالباتن قدي يراشا ماري ميبالو اهوني اللو بوتين اللي هوني چلال وي بوتين موتو ليلا دمو ميمت علي نوري چلال وي هي زمن نو وي تكيت زمن علاقم بچاغن يراشا ماري اوكي انا بنني هولت براشا سر بميتغادرو وين بميغزو اغروش لاي تنبيت تناغر علي مندنو تنبيتو بميمتاو زمن يالي ناغر اسي اهو نغري انديهم بل اندي بلاچو من بلاچو ጌታ እግዚአብሔር እንዲህ ይላል ጌታ እግዚአብሔር እንዲህ ይላል የሞሳህና የቶቤል ዋንኛ አለቃ ጎግ ሆይ እነሆ እኔ ባንተ ላይ ነኝ እመልስህም አለው በመንጋጋህም ልጓም አገባብሃለሁ እመልስሃለሁ በመንጋጋህም ልጓም አገባብሃለሁ ልሙ ስሙኝ ወደ ሌላ ነገር ከመሄድ በፊት ጎግ ማንጎግ የሚባለው ህዝብ የተጠቀሰው ለቦታ በሌሎች ቦታ ተጠቅቷል ግን የሚመጣውን ነገር የተናገረው በትንቢት መንፈስ ህስቀኤል ላይና ራእይ ላይ ነው ራእይ ምዕራፍ 20 ላይና ህስቀኤል 38 ነው የራእይ ምዕራፍ 20 ሌላ ነው የሚያወራው እኔ ስለሱ ሌላ ጊዜ አነግራቸዋለሁ የስቀኤል 38ቱን ነው የማወራው ራእይ ምዕራፍ 20 ግን ዮሐንስ ይጽፍ የስቀኤልን ትንቢት መሰረት አድርጎ ነው ይሄኛው ትንቢት ሌላ ነው ይሄኛው ትንቢት ሌላ ነው እዚኛው የትንቢት ቃል ላይ ጎግንና ማንጎግን ባፉሉ ጋር ማገባለው በስናጋውም ይያለ እግዚአብሔር በኮንትሮል ውስጥ ወይም በቁጥጥር ስር እንደሚያረጋው የሚናገረው ይሄንን ህዝብ የራሻን ህዝብ ወይም ይሄ የራሻን መሪ የሚባለውን ጎግ ማንጎግን ነው ስለሱ ነው የሚናገረው ታላቅ ግዛት ነው በኋላ ሳያያቸዋል ከዛስ ቀጥልልኝ አንተንና ሰራዊትህንም ሁሉ እሺ ፈረሶችህንና ፈረሰኞቹን የጦር ልብስ የለበሱትንም ሁሉ እሺ ጋሻና ራስ ቁርንም ሰይፍንም የያዙትን ሁሉ እሺ ታላቁን ወገን አወጣለሁ አሃ ፋርስንና ኢትዮጵያን ፉጥንም ከእነሱ ጋር ጋሻና የራስ ቁርን የለበሱትን ሁሉ ጋሜርንና ጭፍሮቹን ሁሉ በሰሜን ዳርቻም ያለውን የቴርጋማን ቤትና ጭፍሮቹን ሁሉ ምን አርጋሉ? ብዙዎቹንም ህዝቦች ካንተ ጋር አወጣለሁ። ምገርም ነው። ስሙኝ። ይሄ ጎግ ማጎግ የሚባለው የሚመራቸውን የሚያስከትታቸውን በእስራኤል ላይ ጣላት ሆኖ የሚነሱትን አገሮች በጠቅላላ ጽፏቸዋል። ማናባሽ ያፕራሊ። look ሁለተኛው በዚህ በጎግ በራሻ መሪ የሚመሩ አብረው በእስራኤል ላይ አገነስቶ ነው የሚነሱ አገር ዝርዝሮች ተጻፉ ከነኛ መካከል ፋርስና ኢትዮጵያ አለ ኢትዮጵያ ስላችሁ የኛ አገር እንዳሉ ልጅ በኋላ ሳያያቸዋለሁ አሁን ያለንባት ኢትዮጵያ ሳትሆን የቀደመች ኢትዮጵያ ማነች አሳያቸዋለሁ ፋርስ ግን ማነች ፋርስ በእንግሊዝኛው ፐርሺያ የምትባለው አገር ነች ስሟ የተቀየረው በ1935 በአውሮፓያን አቆጣጠር ነው ያሁኗ ኢራን የቀደመችው ፐርሺያ ነች ልብ በሉ ጎግ ነው የሚመራት በደንብ ስሙኝ ማዳፋ ካዲያቡሺ ፕራዲያማ ይሄ የመጨረሻ ዘመን ነው አሜን በለስ ያቆጠቆጠች ነው ይሄ ሰዓቱ ነው አሜን በሉ አሜን እናንተ ታተማችሁ እንኳን ደስ አላችሁ አሜን እናንተ ተወርሳላችሁ አሜን ጥፋት አያገኛችሁም አሜን አሜን ፋርስና ኢትዮጵያ ኢትዮጵያ የሚለውን ሳጠና ኢትዮጵያ የሚለው የኩሽ ህዝብ ነው ኩሽ ደግሞ ዘፍጥረት ምዕራፍ 10 ቁጥር 1 ላይ እንደሚናገረው የካም ልጅ ነው ኩሽ በሰሜን ሱዳን ከሰሜን ሱዳን አንስቶ እስከ ደቡብ
جبس درس مكاكلة له يكوشز بنا ميبالو يكادمو kingdom of rush ويمدقمو kingdom of kush يميبالو هزمالف باتك علي يا إثيوبيا يميلو يكادمو kush ويم يهونوا سودان مالف سنتا غنين روسيا ناغنين إيران ناغنين من ناغنين سودان ناغنين سوست قطلو ليلا كذا من إلال يا فوت نمز فوت مالت فوت إلال انجليزينيو the فوت village أهونمي غوبنيال يا ليبيا بوتانج يمت غوبني بوتانج فوت مالت يا فوت حزب مالت يا ليبيا حزبنو سنتا غنين أرات ما دافا غاديا ما زم بلونا تملكتو أهون يسوس يتبارك يهون كذا من إلال غاميرننا تيرغامان غاميرننا تيرغامان بقطة تايداش جوجل ستارغو مانش قالوا ترك نش ادابيا كوبا سنتاغين امست جاديا بو سابا عند سوچ اوه امست يبل امست مان مان رشا ترك سودان ليبيا ايران انين حزبوچ يميمرا مان ميبال غوغ ميبال ياسلفاچوال አሁንም እጅ ለእጅ ተያይዘው ሊያጠፋት ተነስተዋል እነ ተሸት ይሄ የመጨረሻ ሰዓት ነው በነገራችን ላይ ከዚህ በኋላ ምናየው ሚሳኤል ትላልቅ ክሩዝ ሚሳኤሎች ምድር የሚያንቀጠቅጡ ህዝቀኤል ተናግሯል ታያላችሁ በኋላ ሳይያቸዋል እንደ እግዚአብሔር ነብይ ነግራቸዋል ከዚህ በኋላ የሚቀጥለው ከባድ የምጥ ጊዜ ነው ለምድር ግን በጣም የሚገርመው እናንተ ላይ መንፈስ ቅዱስ ታጥሞባችኋል አንድ ሰው አመን ይበለኝ ማቻ አንድ ሰው ጮህ ታጥሞብኛል ይበል ታጥሞብኛል ታጥሞብኛል አሜን ታጥሞብኛል አጥሞብኛል አሜን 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 እነኚ አገሮች እጅ ለእጅ ያያዛሉ የሚገርማችሁ ነገር በቅርቡ የእስራኤሉ መሪ ኔታንያሁ ምን ሲል ሰማው ከሳውዲ አረቢያ ጋር ያደረጉትን የሰላም ስምምነት ተቃላችሁ ሳውዲ አረቢያ ማለት የመጀመሪያ የእስራኤል ጣላት ነች በመጽሐፍ ግን ስምምነቱ ተጽፏል በኋላ ነግራቸዋል ምልክቱ የሆነ ነው ይሄ መጨረሻ ዘመን ነው ኢየሱስ ክርስቶስ ይመጣል አሜን ሺህ ዓመት መንግስት ነግሳለሁ እግዚአብሔር አምላክ ስሙ የተባረከ ይሁን አሜን አንድ ሰው ጮሆ አንተ ግን አትጠፋም ይበለው አንተ ግን አትጠፋም አንቺ ግን አትጠፊም በላል አንቺ ግን አትጠፊም አንቺ ላይ አንቺ ላይ በሉ አንቺ ላይ አንተ ላይ አንተ ላይ የመንፈስ ቅዱስ በሉ የመንፈስ ቅዱስ ማህተም አለ ማህተም አለ ሲያል ሰው ታጥሞብኛል ይበል ታጥሞብኛል we are sealed ኤፌሶን 1 4 ኤፌሶን ምራፍ 20 ምራፍ 4 ቁጥር 30 አሜን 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 ኦኬ ቀጥልልኝ ከዛ ምን ይሆናል ስሙ የሚሆነው ስሙ የሚሆነው ቁጭ በሉ አንብብልኝ አንተና ወደ አንተ የተሰበሰቡ ወገኖች ሁሉ ተዘጋጁ አንተና ወደ አንተ የተሰበሰቡ ወደማ ወደ ጎግና ወደ ጎግ የተሰበሰቡ ህዝቦች ሁሉ ስሙ ይሄን እሺ አንተም ራስህን አዘጋጅተህ እሺ አለቃሁናቸው አለቃሁናቸው በነገራችን ላይ እዚህ ጋር የሚያዋቀራቸው እግዚአብሔር ራሱ ነው እዛ ጋር ደግሞ ራይ ምራፋያ ለውስተ የሚያዋቀራቸው ከሺው አመት ንግስና በኋላ ከአንድ ሺህ አመት በኋላ ሰይጣን ይፈታል ይላል ለአንድ ሺህ አመት ግን ይታሰራል ሰባት አመትም በመድር ላይ መከራ ይሆናል ይላል በዛን ጊዜ ደግሞ ጎግንና ማጎግን የሚያዋቀራቸው አጋንንት ነው እሱ ሌላ ጊዜ እናገራለሁ ራይ ምራፍ 20 አሁን ግን አንተን ግን ምን በላቸው አዘጋጃቸው ኦኬ ምን ሊያርጋቸው ነው እግዚአብሔር አንብብልኝ ከብዙ ዘመንም በኋላ ማለት ይሄ ዘመን ህዝቅኤል ያየበት አይደለም ያኛው አይቷል አሁንስ የሆነው ጊዜ የሚሆነው አሁን ያየን ያለው ነገር ይሆነ ነው ከብዙ ዘመንም በኋላ እሺ ትፈልጋለህ እሺ በኋላኛውም ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ እስራኤል ባድማ ነበረች ምድሪቱ አንድ ቦታ አይቀመጥ በኋላ ታያላችሁ የተበተነ ህዝብ እንደሆነ የሚያብራራውን ንገረኝ ከብዙ ህዝብ ውስጥ እሺ ወደ ተሰበሰበች ከብዙ ህዝብ ማለት እስራኤል ተበተነ ነበር ወለሸት በአለም ሁሉ በደረሰባት ጭፍጨፋ እስራኤል የምትባል ሀገር አልነበረችም
አሁን እንደገና ከብዙ ህዝብ ምን ብላለ ተሰብ በለስ ማቆት ቆጣው የሚለው ይሄን ነው ተሰበሰበቻው 1948 ጀመረ ኦኬ እሺ ከተሰበሰበች ከሰይፍ ወደ ተመለሰች ከሰይፍ ወደ ተመለሰች እስራኤላውያን ያገኘ ሁሉ ነበር የሚገላቸው ናዚ ምን እንዳረጋቸው ተመልከቱ ኢቭን እኛ ሀገር እንኳን ስም አላቸው ቀጥቃጭ አው እሱ ያለው አሁን ስም አላቸው ወደ ሰሜኑ ሰው ሲያያቸው ነው የሚደበቀው ፍላሻ ነው የሚባሉት ማንም አይወዳቸውም በየሄዱበት የተገፉ ህዝብ ናቸው ከሰይፍ ያመለጡ ህዝቦች ወደ ምን አሉበት ወደ ተሰበሰቡበት ምን ሆነ አለው እሺ ከሰይፍ ወደ ተመለሰች እሺ ምድር ትገባለህ እሺ እርሷም ከህዝብ ውስጥ ወጥታለች ኦኬ ሁሉም ሳይፈሩ ይቀመጡባታል ኦኬ አንተም ትወጣለህ እሺ እንደ አውሎ ነፋስም ትመጣለህ እሺ አንተና ጭፍሮች ሁሉ ከአንተም ጋር ብዙ ህዝብ ምድርን እንደ ደመና ትሸፍናላችሁ ስሙኛው አሁን አንተ ትወጣለህ ልክ እስራኤል ረፍት አርጋ በተቀመጠችበት ሰዓት ተሰብስባ በተቀመጠችበት ሰዓት ተጠራርታ ሀገራና መኖር በጀመረችበት ሰዓት አንተ ትነሳለህ ከዛስ እንደ አውሎ ነፋስ ነው እንደ ደመና አሁን ታያላችሁ እጅ ለእጅ የሚያያዙ በነገራችን ላይ በጣም ከባድ ነገር ነው ከዚህ በኋላ ምን ሰማው እጅ ለእጅ ይያዙበት አሁንም እየተያዙ እነኚህ አምስት አገሮች ግን ዝም በሉና ተመልከቱ ተከታተሉ ኢትዮጵያ ብቻ የለችበት አሜን ያሁኗ ማለት ነው ኢየሱስ ይባረክ አሜን እጅ ለእጅ ይያዛሉ ይላል ወደሷ ምን ይላሉ ይዘምታሉ ይሄንንም ታደርግባታለህ ይላል እግዚአብሔር ነው የሚነግራቸው ለማ ለጎግ ለማሪው ለማንጎግ ህዝብ ንኙን ሁሉ ህዝብ ታነሳን ወደሷ ትሄዳሉ ከዛስ ቀጥል ጌታ እግዚአብሔር እንዲህ ይላል እሺ በዚያ ቀን ነገር ወደ ልብ ይገባል ነገር ወደ ልብ ይገባል ምን ይል ክፉ ሐሳብንም ታስባለህ አው በቃ አሁን ለማጥፋት ማለት አሁን ጀምሯል ለዚህ ነው በለስ ባቆጠቆጦች ግዜ ማቴዎስ 24:32 የመጨረሻው ሰዓት እንደሆነች ምናልባት ከዚህ በኋላ ያኛው 70 አመት ነው አይደል የሰው እድሜ ቢበዛ 120 አመት ነው ምናልባት ይሄ ትውልድ ሳይቀየር ከዚህ በኋላ የሚመጣ ሊኖር ይችላል ለዚህ ነው ተዘጋጅታችኋል ዛሬ ጌታን ያልተቀበላችሁ በትቀበሉ ጥሩ ነው መዳን ይሆንላችኋል እኔ ግን አንተ ግን አንቺ ግን በመንፈስ ቅዱስ ታትመናል አሜን በሉ በቃ አሜን እስኪ አንድ ሰው ጮህ ታትሜያለሁ ይበል ታትሜያለሁ እሺ ነገር በልብ ይገባል ክፉ ሐሳብ ለማጥፋት ማለት ነው እቺን ምድር ምን እንደሚሆን ተመልከቱ ክፉ ሐሳብንም እሺ ክፉ ሐሳብንም ታስባለህ እንዲህም ትላለህ ምን ትላለህ ቅጥር ወደ ሌላቸው መንደሮች እወጣለሁ ተዘልለው ወደሚኖሩ ሁላቸው ሳይፈሩ ያለ ቅጥርና ያለ መወርወሪያ ያለ መዝጊያም ወደሚቀመጡ እገባለሁ ምርኮን ትማርክ ዘንድ ብዝበዛንም ትበዘብዝ ዘንድ ባድማም በነበሩ አሁንም ሰዎች በሚኖሩባቸው ስፍራዎች ላይ ከአሕዛብ በተሰበሰበ ከብትና እቃንም ባገኘ በምድርም መካከል በተቀመጠ ህዝብ ላይ እጅህን ትዘረጋ ዘንድ ሳባና ድዳን የተርሴስም ነጋዴዎች መንደሮቿም ሁሉ ምርኮን ትማርክ ዘንድ መጣሃልን ብዝበዛንስ ትበዘብዝ ዘንድ ብርንና ወርቅንስ ትወስድ ዘንድ ከብትንና እቃንስ ትወስድ ዘንድ እጅግስ ብዙ ምርኮ ትማርክ ዘንድ ወገንህንስ ሰብስበሃልን ይሉሃል ስሙኝ በከብት በብዙ ነገር ወደ በለጸገች ወደ አረፈች መቀርቀራ ሳይኖራት እርፍ ብላ አገር በሆነች ወደ ሉዓላዊ ሀገር ክፋት ታስባለ ይያለም ሳባና ድዳንም ራሱ አብራ አርጋል ሳባና ድዳ ማለት ሂዱ ጎግል ላይ ፈልጉ ሳውዲ አረቢያ ማለት ነው ሳውዲ አረቢያ በአሁን ሰዓት የኢኮኖሚ ስምምነት አግሪመንት ለማይቆጠሩ አመታት አርገዋል አሁን የፒስ ኮንትራክት ገብተዋል ተፈራርመዋል ሳባና ድዳን ሁሉ ይይዛል የተርሴስንም ምድር የሚላቸው እነሱ ነው
أهون بسلام وده تكمت أو حزب عينه أنت أنا سالله عينه أنت أنا سالله يزيك زيجن بمدرلي يميهونون تلاك نوت كذي بوا لاسبو إشي أم ببلي كتر أسرارات إشي أنت يسولج هوي سلزي تنبيت تناغر من بلا غوغنم اندي بلو جيتا اغزيابير اندزي هلال بزياكن حزب إسرائيل سايفرا بتكمتا جزي أنت أتاوكم من أنتم كأنتم غار بزو حزب ولاتشو بفرسوج لاي يتكمتو تالاك اوغننا برتو سراويت كسمين دارچا كسفراتشو تمت اللاتشو كسامين دارچا لوك بسرائيل تي يونج يمن يغوغ مانغوغ مدر غوغ مانغوغ اهون حزبون يزا فيل فيت بسامين تي يو تمطالچ منشاچو زام تبابرو نو مينسوت كزاس مدرنم تشفن زند اند دمنا بهزبي بسرائيل لاي توطاله ابي بهوالنياو زمن يهونال بهوالنياو زمن يهونال بسرائيل لاي توطاله مدرن تشفناله كزاس በኋለኛው ዘመን በኋለኛው ዘመን ይሆናል ይሄ ይሆናል በዚህ ዘመን ጎግ ሆይ እሺ በአይናቸው ፊት በተቀደሱ በተቀደሱብህ ጊዜ አዛብ ያውቁኝ ዘንድ በመድሬ ላይ አመጣሃለሁ አዛብ ያውቁኝ ዘንድ አሁን ጦርነቱ ከማጋር ይሆናል ከእግዚአብሔር ከራሱ ጋር ይሆን አሁን እግዚአብሔር ጦርነት ጀምራል ልክ ተሰብስበው وجاسي جمرو احزاب ياوكون زن اه بدلاچوم سموኝ እችን ነገር as a prophet of god ነግራቸዋለሁ መጽሐፉ የሚተነበየው ትንቢት የሚገባው prophetical insight ላለው ሰው ነው እግዚአብሔር የነገረኝ ነው ከዚህ በኋላ የሚመጡ ነገሮች አሉ ምድር ሸክ ታረጋለች በጣም ብዙ ከባባድ ነገሮች ተሰማላችሁ እንደ ደመና እስራኤልን ሄደው ዶጋመድ ለማድረግ ይነሳሉ ከዚህ በኋላም ብዙ ነገር ይላል መጽሐፉ ግን እግዚአብሔር ራሱ ይነሳል ይሄንንም በማረጋገጫ ከዚህ በኋላ በሚናገረው ቃል ተሰማላችሁ አንበበው ቁጥር 17 እሺ አሁን ለጎግ የሚለው ነገር ስሙ እሺ ጌታ እግዚአብሔር እንዲህ ይላል አዎ በእነሱ ላይ እንደማመጣ በእነሱ ላይ እንደማመጣ በዚህ ዘመን ብዙ አመት ትንቢት በተናገሩ በባሪያዎቼ በእስራኤል ነቢያቶች በቀደመው ዘመን ስለ እርሱ የተናገርኩ አንተነህን በዚያ ቀን ጎግ በእስራኤል ምድር ላይ በመጣ ጊዜ መክሰፍቴ በመዓቴ ይመጣል ተመልከቱ አሁን እግዚአብሔር ነው የሚጀምረው ጌታ መክሰፍቴ በመዓቴ ይመጣል ይሄ ብቻ አይደለም ቀጥል መክሰፍቴ በመዓቴ ይመጣል ይላል ጌታ እግዚአብሔር በቀናቴና በመዓቴ እሳት ተናግሬያለሁ እሺ በርግጥ በዚያ ቀን በእስራኤል ምድር ጽኑ መናወጥ ይሆናል ያው የሚሆነው ነገር አሁን የሚሆነው ነገር በርግጥ አለና በእስራኤል አሁን ነውጥ ይሆናል አለ አንድ እንዳትረሱ ነውጥ ይሆናል በዜና ተሰማላችሁ አሁን ቅርብ ጊዜ እሺ ከዛስ ከፊቴም የተነሳ እሺ የባህር አሶችና የሰማይ ወፎች የምድር በዳም አራዊት በመድር ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ በመድርም ላይ የሚኖሩ ሰዎች ሁሉ ይንቀጠቀጣሉ ተመልከቱ ጦርነቱ የአምስት ታያላን አገሮች ጥምረት በእስራኤል ላይ ነው እና ምድር ነው ሸክ የምታረገው ህዝቡ ሁሉ ይጨነቃል ህዝቡ ሁሉ ኡኡ ይላል ምክንያቱም ምናልባትም ጦርነቱ በሚሳኤል ተጀምሯል ግን በሚሳኤል ላይ አበቃ ይችላል አሁን ኢራን ያለች ያለችው አሁን እስራኤል አንድ ነገር ብታደርግ ምላሼ ያላወጣቸው መሳሪያዎች አሉ። ኢራን የምትረዳው በራሻ ነው። ራሻ ደግሞ አሜሪካ እንኳን ማጣቀው ክሩዝ ሚሳኤሎች አሉ። በጣም አደገኛ የሆኑ። ጦርነቱ በሚሳኤል ይሁን ያን ጊዜ ምድር እኛንም ጨምሮ በጣም የሚያስፈራ ነገር እንደሚመጣ እየተናገረ ነው ቃሉ። ነገር ግን ምን ይሆናል? አንብብልኝ። ተራሮችም ይገለባበጣሉ። ያው ተራሮች ይገለባበጣሉ። ገደላ ገደሎችም ይወድቃሉ። እሺ ቅጥርም ሁሉ ወደ ምድር ይወድቃል። በስ ጌታ ባጁራ ባዲያማ። እሺ በተራሮችም ሁሉ በእርሱ ላይ ሰይፍን እጠራለሁ። የሰው አሁን ሁሉ ምድር ገደሎች መውደቅ ሲጀምሩ ተራሮች መናወጥ ሲጀምሩ ምድር መንቀጥቀጥ የምድር ህዝብ ኡ ማለት ሲጀምር እግዚአብሔር እኔ እነሳለሁ አለ።
እንዴት እንደሚያረክ ስሙኝ እንዴት ይጀምራል እንዴት ያልቃል ስሙኛው ምን ይላል የሰውም ሁሉ ሰይፍ ያን ጊዜ እንነሳለዋል የሰውም ሁሉ ሰይፍ ማለት እነኚህ እንደደመና የተዘጋጁ አምስቱም አገራት ሰው የሚለው ሱን ነው የሰውም ሁሉ ሰይፍ ምን ይሆናል በወንድሙ ላይ ይሆናል ይላል በወንድሙ ላይ ይሆናል which means እግዚአብሔር ሲነሳ እርስ በእርስ ያባላቸውና ጃጋዳ ባጋዳ በያዝ እሺ ከዛስ ያጫርሳቸውና የሰውም ሁሉ ሰይፍ በወንድሙ ላይ ይሆናል ይላል ጌታ እግዚአብሔር ይላል ጌታ እግዚአብሔር በቸነፈርና በደም እፈርድበታለሁ በቸነፈርና በደም ምን ልበታለሁ እፈርድበታለሁ ኦኬ ጎግ ማንጎግን የተሰበሰበው እና ዶፍም የበረዶም ድንጋይ እሳትና ድኝም በእርሱና በጭፍሮቹ ከእርሱም ጋር ባሉ በብዙ ህዝብ ላይ አዘንባል አቤት ዶፍ በረዶ የእሳት ዝናብ በእሱና ከሱ ጋር ባሉ ሁሉ ላይ የእሳት ዝናብ አዘንብበታል which means god is going to start the war ራሱ እግዚአብሔር ውጊያውን ይጀምረዋል ይሄም ይሆነው አሁን በቅርብ ነው ተዘጋጁ ምድር ስትናወጥ እንዳትፈሩ ዛሬ የሰማችኋትን የትንቢት ቃል አስቡ እግዚአብሔር በመጨረሻ ሰዓት ላይ ናችሁ ብሎ ነግሮኛል አሜን የሚል ሰው ማለት አሜን አሜን ያለ ሰው ማለት ነው አሜን ጌታ ጋር ያላችሁ ከክርስቶስ ጋር ወገን ሆናችሁ ያላችሁ ሰዎች እንኳን ደስ አላችሁ በመንፈስ ቅዱስ ታተማችኋል አሜን የሚመጣው ጥፋት እናንተን አያገኛችሁ አሜን አያገኛችሁ አሜን እግዚአብሔር አምላክ ራሱ ብትንትናቸውን ያወጣል ከዛ እግዚአብሔር ለስሙ ክብር እርሱ እንዲታወቅ የሚናገረው ነገር አለ ንገረኝ ምን ይላል ታላቅ ሆናለሁ በቃ ከዚህ በኋላ ማለት አስቡት አምስት ሀገር ተነስተው የሚሳኤል ጦርነት ተነስተው እንዲህ አይነት ነውጥ ምድር ላይ ሆኖ በዜና በቢቢሲ በሲኤንኤን ከተሰማ በኋላ ምድር ከተሸበረች በኋላ እግዚአብሔር ጣልቃ ገብቶ ማጥፋት ሲጀምር የእግዚአብሔር ስም መታወቅ ይጀምራል አሜን ሻካታባራባዲያም ያምላክ ያንቺ አምላክ ያንተ አምላክ ስም መታወቅ ይጀምራል አሜን መስማት ይጀምራል አሜን ታላቅ ነው ይባላል አሜን ኃያል ነው ይባላል አሜን ገናና ነው ይባላል አሜን እግዚአብሔር ብቻ አምላክ ነው ይባላል አሜን ታላቅ ጌታ ይባላል አሜን እሺ ታላቅ ሆናለሁ እሺ እቀደስማለሁ እሺ በብዙ አህዛብም አይን የታወቁ ሆናለሁ ተመልከቱ ታላቅ ሆናለሁ የኔ አምላክ ዛሬ እንደንተን እንደመረወሮጥ አይደለም ታላቅ ይሆናል አሜን ይቀደሳል የኛ አምላክ አሜን በብዙ አህዛብም ፊት እግዚአብሔር አምላክ እንደሆነ ይታወቃል አሜን እኔም እግዚአብሔር እንደሆንኩ ያውቃሉ እኔም እግዚአብሔር እንደሆንኩ ያውቃሉ ስንት አገራየን አምስት ሀገር ማን ማን ዝም ብሎ ራሻ ኢራን ሊቢያ ሱዳን ቱርክ እነኚህ አገሮች አንድ ላይ ተነሱ የሚባል ነገር በቅርብ ጊዜ አሁን ተሰማላችሁ ያን ጊዜ ዋት ነገሩ የእግዚአብሔር ሰው በዚህን ቀን የተናገረው ነገር ብላችሁ ማለት ትጀምራላችሁ ጦርነቱ አይቀርም ይጀምራል ዘመኑ አሁን ነው yes አሜን አላላችሁ አሜን ኤፌሶን 1:13 ኤፌሶን 4:30 ግን ለቤዛነት ወይም ለቤዛ ቀን የታተማችሁ እንደሆናችሁ በመንፈስ ቅዱስ ማህተም ለደንነት ለርስቱ ራሽነት እንደታተማችሁ እወቁ እናንተን አይነካም እኔን አይነካም የኛን ቤት አይነካም ያንተን ቤት አይነካም እግዚአብሔር አምላክ በዚህ ምጥ ውስጥ ያንተና ያንቺ አምላክ ታላቅ ሆኖ ይገለጣል አሜን በአህዛብ ሁሉ መካከል ይታወቃል አሜን እልልታ ያለው ሰው ማን ነው ጭብጨባ ያለው ሰው ማን ነው ሃሌሉያ ክብር ያለው ሰው ማን ነው አሜን ስለተከታተላችሁን እናመሰግናለን የአኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ
የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የአኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራሞች የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ